ቻሉ ዘጠኝ ወር ከዛ በኋላ እኮ ተወልዳለች ዘጠኝ ወር ነው እንዴ አላቀም አይሉም አለ አቁምስ እና በሶስት ወር እንድትወልድ ፈለገ ለምን በዚህ አይነት ካማራት ሱቄን ጨረሰቻው ሶ achievable realistic realityን የተከተለ መሆን አለበት in time based time frame አስቀምጥ time frame ለምንድን ነው እናስቀምጠው ለምን deadline ሲቀመጥ ጊዜ አለቀብኝ የሚለው ስሜት ስለሚፈጠር ይሄንን ጉዳይ ከhigh importance አንስቶ high urgent እንዲሆን ያደርጋል ቀነ ገደብ ስታስቀምጡ urgency ይኖራል ብዙ important ነገሮቻችንን በህይወት የማንሰራው እና በህይወት የምንወድቀው ጊዜያችንን በአግባቡ ማንጠቀመው ምን ስለማናስቀምጥ ነው urgency ስለማናስቀምጥባቸው ለምሳሌ ውሃ መጠጣት 2 ሊትር ውሃ በቀን ውስጥ መጠጣት ኢምፖርታንት ነው ወይስ አይደለም? ሃይ ኢምፖርታንስ አለው አይደል? በጣም ጠቃሚ ነው ለጤና ለኩላሊት። እስቲ 2 ሊትር ውሃ የምትጠጡ በቀን? በጣም ጥሩ። ሌሎቻችንስ? አንጠጣ። ናው ድንገት ብንታመምና ሆስፒታል ሄደን ኩላሊትህ እየተቸገረ ነው። ከዛሬ በኋላ ከ2 ሊትር ውሃ በታች የምትጠጣ ከሆነ ወይ ፌል ያደርጋል ወይ ደሞ ዲያሊሲስ ውስጥ ገባለ ብንባር ሃይ ኢምፖርታንት የነበረው ነገር ወደ ምን ተቀየረ ሃይ አርጀንሲ ከዛ ሰው ራሱ ስናይ ውሃ ነው የሚመስለው ለምን ለምን አሁን የመሞትና የመኖር ጉዳይ ሆኗል ግን ማን ነው እዚህ ቤት ውስጥ አሁን እርግጠኛ የሆነ አንድ ቀን ለኔ ኤመርጀንት ይሆናል ብሎ ዛሬ ሐኪም ሳይጽፍልን 2 ሊትር ውሃ መጠጣት አግባብ ነው ወይስ አይደለም አሁን ብዙ ጊዜ ያው አዲስ አበባ ስለሆነ ያለ ነው ወዲያው ጭንቅላታችሁ ምን ይላል በዚህ በክረምት አይላችሁ በዚህ በክረምት ይለናል ነገ ክረምት አይደለም በረዶ ውስጥ ቢወስዱን ራሱ እንጠጣለን አርጀንት ከሆነ ስለዚህ የሰው ልጅ ፌል ያደረገ ያለው በህይወቱ ሃይ ኢምፖርታንት ነገሮች አርጀንት እስኪሆኑ ስለሚጠብቅ መጽሐፍ ማንበብ ሃይ ኢምፖርታንት ነው አይደለም ነው ነገር ግን አርጀንት ነው ነገ ብናነብ ከነጎዲያ ብናነብ ከነጎዲያ ወዲያ ብናነብ በዛሬ አመት ብናነብ ይያለን በህይወታችን ብዙ ዋጋ ሲያስከፍለን ከዛማን በሚጀምራለ ፊዚካል ኤክሰርሳይዝ አርጀንት ነው አይደለም ኢምፖርታንት ነው አዎ ትሰራለህ ወይ አብዛኛው ሳይሰራ መቼ ነው የምትሰራው ሐኪሙንም ፕሪስክራይብ ሲያደርግ ከዛሬ በኋላ በቀን 30 ደቂቃ ካልሮጥክ ወየውል ሲባል አረና አንድ ሰዓት ሮጣለሁ አብድ ሁሉ እንሮጣለን ያኔ አሯሯጥ ራሱ አይታችሁ ለምን እንደሚሮጥ ማወቅ የምትችሉበት ሁኔታ አለ ታዲያ ዛሬ እንትኑ እድሉ ይያለን ሳንታመም አርጀንት ሳይሆንብን ብናረጋው ጥሩ ነው ሌሎችም ሪሌሽንሺፖችን እንደዚሁ ሪሌሽንሺፖቻችን ሳይታመሙ በፊት አደጋ ላይ ሳይወድቅ በፊት ምን ማድረግ አለብን አሁን ነው ታይም ሰጥተን ሜንቴን ማድረግ አለብን ነው መልካም ይሄን ለማድረግ ምንድነው የምንሰራው ፕራዮሪቲ ፕራዮሪቲን ማወቅ አለብን ፕራዮሪታይዝ ማድረግ ያለብን ነገሮች እንወቅ ምንድነው ፕራዮሪቲ ፕራዮሪቲን ስታስቀምጡ አንደኛ ቤዚክ ኒድ እኔ ሁልጊዜ ይገርመኛል ይሄን ሳነሳ አንድ ሀገር አድጋለች ወይስ አላደገችም ለማለት ይሄን ጥያቄ መጠየቅ ነው የተወሰኑ ግሩፕ ኦፍ ፒፕልስ ሰብስቦ ቤዚክ ነገሮች ምንላቸው ቤት ወይ መጠለያ ልብስ እና ምግብ ነው ስለዚህ የራሳችሁን አሁን ለአገር ቢለውን ተውትና ለራሳችሁ አስቡ ቤት የራሳችሁ ቤት ወይ መጠለያ ከዛ ምግብ የራሳችሁን ምግብ ምትገዙ and የራሳችሁን ደግሞ ልብስ ምትገዙ ስንቶቻችሁ ናችሁ ካመጣችሁ የራሳችሁን የምትችሉ ሰው የማይገዛባችሁ እነዚህ ሶስት ነገሮች የራሳችሁን የቻላችሁ እጅ ወደ ላይ ኦኬ አይገም አንዱ ለሶስት ምናምን በቃ ሌላው እንዳለ ምንድነው እንደምን ወጣት መሻ መሳይ ሽማግሌ ይባላል ወጣቶች ላይ ግን ሽምግለና ማለት የሆኑ ሰዎች ላይ ተደብቀን ያለ እንዴ ዲሰለክሽን ይገባል አይደል ፕራዮሪቲ ማለት እሱ ነው መጀመሪያ ስለዚህ አንደኛ 2014 ከነገ ጀምሮ በ2014 ዓመተ ምህረት ራሴን በምግብ በመጠለያና በልብስ እችላለሁ ማለት አለ ስጦታ ሰዎች ሊገዙልኝ ይችላሉ በጭራሽ ግን እነዚህን ቤዚክ ነገሮች ማንንም ወላጆቼም ቢሆኑ ይፈን ማን ነው ሊደግፉኝ አይገባም 18 ዓመትና ከዛ በላይ ከሆነ ያስፈልጋሉ አዎ ለምን እንዴ ከዚህ በላይ ምን ፕሮብለም አንዳንድ ሰው እንግዲህ አስቡ ሆዱን ሌላ ሰው ይችላል እሱ መኪና ለመግዛት ይፈልጋል
ምን ማለት ነው? ማለት በባዶ መኪና መዛ ምን ማለት? ስለዚህ ቤት መጠለያ ምንለው ማለት ነው? ልብስ እና ምግብ የራሳችን መቻል አለበት። የመጀመሪያ ፕራይቬሲ ስናደርግ ለራሳችን የምንሰራቸው ነገሮች ማወቅ ምንድናቸው? እነዚህ ለራሳችን መስራት ያለብን ሃይ ኢምፖርታንት እና ሃይ አርጀንት የሆኑ ነገሮችን ማን ይስራቸው? እኔ ራሴ መስራት አለብኝ። ሃይ ኢምፖርታንት and high urgency ሁለተኛ low importance importanceአቸው ዝቅተኛ ነው ግን high urgency ያላቸው ነገሮች ዝቅተኛ ጠቀሜታ ያላቸው ነገር ግን ከፍተኛ አስቸኳይነት ያላቸው ነገሮችን delegate ማድረግ እንማር ለቤተሰብ አባል ለስራ ባልደረባ ለጓደኛ ለሳቦርዲኔት ወዘተርፈ delegate እናድርግ የሚቀጥለው delay ወይንም ደግሞ time frame ማስቀመጥ high importance ሆኖ low urgency ያላቸው ነገሮች important ናቸው high important ናቸው ነገር ግን አሁን urgent አይደሉም እነዚህን delay አድርገን ምን እናስቀምጣላችሁ deadline አስቀምጡላችሁ deadline ካልተቀመጠ ቆይ ነገ ቆይ በኋላ እንላለን ለዚህ ነው goal setting የሚያስፈልገው ለ high importance and low urgency high urgent የሆነ ነገርማ አሁንኑ እናረጋዋለን እኮ አይደል high urgent የሆነው ነገር እዚህ ጋር important ነው ብላችሁ ዛሬ መጣችኋል ድንገት ተደውሎልን ከቢሮ ሊሆን ይችላል ከመንሰራበት ቦታ ወይም ከቤተሰብ መጣ እንደዚህ ካላደረክ እንዲህ ችግር ሊፈጠር ነው ቢባል ትውት አድርገን እንሄዳለን high urgent ነገሮች የግድ እኛን እየወሰዱ ያሰሩናል ችግሩ urgent ያልሆኑ ግን important የሆኑ ነገሮች ናቸው ለምሳሌ አሁን 2014 ነገ ይገባል ብያችኋል ስንቶቻችሁ ለቤተሰብ ህይወት ግብ ታስቀምጣላችሁ ለስራ ለገንዘብ ለሀብት ለንብረት ጎል እንደምታስቀምጡት ሁሉ ለቤተሰብ ፍቅር ግብ አስቀምጡ ፍቅር የሚገነባ ነው እነት ወይስ አሰት ስለዚህ የሚገነባ ከሆነ በቤታችን ያለውን ፍቅር ለመገንባት ከጓደኞቻችሁ ጋር ያለውን ፍቅር ለመገንባት ምን ታደርጋላችሁ ብዙ ሰው ፍቅር እንዲይዘው ነው እንደ ኤሌክትሪክ የሚፈልገው እንጂ የሆነ ሊገነባው ዝግጁ አይደለም ከዛ ፍቅር ጠፋ የሚል ዘፈን ደግሞ ታዋቂ ሆነ ለምን እንዴ አለ እኛ ቤት ነው ካለምናችሁ አለ ሁልጊዜ ሰው አብሮ ያረጀ ሲመጣ ፍቅሩ ምን መሆን አለበት እየጨመረ ምን ካደረገ ኢንቴንድ ካደረገ ኢንቴንድ ቱ ላቭ ሞር ብዙ ለማፍቀር አስቡበት ተዘጋጁበት እንጂ ይሄ የተለመደ ነገር ከኖረን እንደ ማስቲካ ነው ሪሌሽንሺፕ እንጀምራለን ማስቲካ ውስጥ ገባ ማለት ሲታኘክ ምን ይሆናል ከተወሰነ ጊዜ በኋላ ማስቲካ ይሁን ጎማ ይሁን በዛ ላይ ማሳመሙ በዛ ላይ ምንም ጣዕም አልባ አንዳንድ ጊዜማ ቡን ብሎ ሁሉ ይጠፋል አንኒካችሁ እንደዛ ድረስ የደረሳችሁላችሁ እንደኔ ይታናል አለቀ ፍቅር የለም አንዴ you must make a plan ገንዘብ make ለማድረግ እንደምታቀደው ሁሉ ለማፍቀርም ማቀድ ያስፈልጋል ሪሌሽንሺፕን ለማዳበርም ስፔስ ያስፈልጋል ሜንታል ስፔስ ያስፈልጋል ፊዚካሊ ታይም ልንሰጠው ያስፈልጋል ስለዚህ ዲሌይ የሚለው ዴድላይን ማስቀመጥ ነው የሚቀጥለው የመጨረሻው ዲሊት ወይንም ኦርጋናይዝ ዲሊት ማለት ዛሬ ላይ አትስሮ ዋንስ ኢን ማንዝ ዋንስ ኢን ዊክ ኦርጋናይዝ አድርግ ስልኮቻችሁ ውስጥ ያሉ እንትኖች አስፈላጊ ፎቶግራፍ በመፈለግ ጊዜውን የሚያጠፋ ስንሷል ነበር እኮ ባለፈው የት ነበር ያስቀመጥኩት በስማማ ጋር ነው እስቲ እንትና ጋር ልደውል ያ ፎቶ አለ እስቲ ላክልኝ የለም እስኪ ልክ አጣሁ እሺ እንትናን እስቲ ጠይቀው ያለ እንደዚህ የሚፈልጋል መክፈቻ እንዳልኳችሁ ኦንላይን መክፈቻ መጣል ደሞ ይችላል ሰው ከስልኩ ላይ ስል እንትኔ ይጥላል ፎቶ መጣል ከባድ የሆነ ነገር ራሱ እንጥላል ለምን ኦርጋናይዝ አናደርግም ስለዚህ ስልካችን ውስጥ ገብተን ላፕቶፖቻችን ውስጥ ገብተን ድሮሮቻችን ውስጥ ገብተን ሴቶች ቦርሳችሁ ውስጥ እንደዚህ ብሎ የሚፈልጉ አላያችሁም ሴቶች የሆነ ነገር ሲፈልጉ እና የእናንተ ራሱ መታወቂያ እነሱ ቦርሳ ውስጥ ሊገኝ ይችላል ለምን ቦርሳውን ብዙ ጊዜ በባለ በሰብሊ ስለማቀቆ ነው ሞላንዲል ተብሎ የሚገቡ ነገሮች አሉ ምንም አላማ የሌላቸው ጋቢ ሊሆን ይችላል ጫማ ሊሆን ይችላል እንትን እንዳይል ኮስመን እንዳይል ልጆችም ትንንሽ ልጆች ካሉ እዛው ሲገቡ ምንም ችግር ይቀርባሉኝ ሴቶች ስለዚህ ኦርጋናይዝ ማድረግ እሱን ያስፈልጋናል ቁም ሳጥኖቻችንን once in a week 30 ደቂቃ
مدبولت اورگانایز مدرگ هلق مدبولاچ كونه اورگانایز هلق مدبولاچ كونه اورگانایز ستارگو چنقلاتاچو است اندیت نی تسماچو مسابیاچون اور سلکوچاچون اور لاپٹاپ پلے ڈیسکٹاپ اندن سو ڈیسکٹاپ پلے ہولنم فائل یت لارگو ڈیسکٹاپ پلے یارگو ڈیسکٹاپ کوالا بیک گراؤنڈ سیل آلو کو نبرو گن من مولتوتال فائل انا بہالا من یونا ڈیسکٹاپ پلے مفلگ راسو ጊዜ ይፈጃል ኖ ኖ ኖ እንትን ውስጥ አርጎ አይባል ኦርጋናይዝ ነገሮችን በቦታቸው ማስቀመጥ ፎቶ ከሆነ ስልኮቻችሁ ላይ ፎልደር ክሬት አርጉና ፋሚሊ ፒክቸርስ የተወሰነ የተለያየ ኢቨንቶች ከሆነ የልደት ከሆነ የበርዝዴይስ አኒቨርሰሪስ ኦን የስራ ከሆነ ስራ ላይ ያለ ከዛ ዝም ብሎ ደግሞ ማይረባ በየሳምንቱ 30 ደቂቃ ወሰዱና ኦርጋናይዝ ስታረጉ የኦንላይን ስፔሳችሁና ፊዚካል ስፔሳችሁ ዲሊት የሚደረገው ዲሊት አርጉ ፋይል ላክልኝ ተብሎ አስፈላጊ ፋይል ሊላክ ሲባል ውይ ሞልቷል እና ዲሊት ላርግ ሲባል እንዳለ ጋርቤጅ ዝም ብሎ አይቀመጥ ኦንላይን ስፔስም ሜንታል ስፔስም ማነው ፊዚካል ስፔስም ማይንዳችን ነክል ዲስኦርጋናይዝድ ኦር ኦርጋናይዝድ እንደሆነ ማሳያ ሪፍሌክሽን ናቸው ኢፍ ዩ አር ኦርጋናይዝድ ኢን ዩር ማይንድ ዩ ካንት ቢ ዲስኦርጋናይዝድ ኦን ዩር ፎን ኦር በቤታችሁ ውስጥ በሌላው ፊዚካል ስፔሳችን ዲስኦርጋናይዝድ የሚሆነው ሜንታሊ ዲስኦርጋናይዝድ የሆነ thoughts ላለን ነው ማለት አንድ ቪዲዮ እዚህ ጋር እናይና ከዛ ወደዚህ እንሄዳለን ይሄ ቪዲዮ ምንድነው የሚያሳየን ታይም ማኔጅመንት ላይ 2014 ነገ ይገባል ብለናል ስለዚህ ምን ተግባራት ናቸው መጀመሪያ ምን የሚደረጉት የሚታቀዱት ካላንደራችሁ ላይ የሚገባው የትኛው ተግባር ነው መጀመሪያ የብዙ ሰው ችግር ቀኑንም ሳምንቱንም ወሩንም አመቱንም በጥቃቅን ተግባራት በእርጀንቶች ሞልቶታል ለዚህ ነው ለገንዘብ እንደሰራን ምን ሞተው important የሚባሉ ነገሮች አሉ spiritual life ላይ important ነገር አለ social life ላይ important ነገር አለ የጤና ህይወታችን ላይ አስፈላጊ ነገር አለ የውቀት ህይወታችን ላይ አስፈላጊ ነገር አለ የገቢ ህይወታችን ላይ አስፈላጊ ነገር አለ የተፈጠርንበት ምክንያት አላማ service አገልግሎት መክሌታችን ላይ አስፈላጊ ነገር አለ እነሱን አንኳር አንኳር ተግባራት መጀመሪያ ወደ ካላንደራችን እናስገባል ከዛ ነው ወደ ምንም እንሄዳ ከዛ ደግሞ በምንላቸው የተወሰኑትን ኢምፖርታንት የሆኑ አርጀንት ያልሆኑ ተግባራትን ያስገባል ወደ ሌስ አርጀንሲ ወይም ደግሞ ወደ ሌስ ኢምፖርታንት getting distracted by little things in life is easy by starting your day with trivial activities you will not have the time for the things that actually matter whether you are a businessman mother of four or a professional anyone can lose focus of the things that are important in life and fill precious time with meaningless things in the 80s Stephen Covey taught the importance of prioritizing the important things in life which will enable you to do more than you ever thought was possible his concepts still apply to life today even if you think you know all of this already the visualization metaphor really hits home This demonstration from the 7 habits of highly effective people will change how you prioritize. If you lack focus and want to do more important things in your day, you have to check out this life-changing video. Thank you.
there's never enough time to do everything. There's always enough time to do the most important things. Please subscribe to my YouTube channel, 7 Big Rocks, for more productivity tips. ነገር ግን ሁሉንም ስፔስ መጠቀም ከፈለገ አንኳሩንም ወይንም በመተልልቁ እንደንጋ ጠጠሩንም በመሐከል በአንኳሩ መሐከል አሽዋውንም በጠጠሩ መሐከል ውሃውንም በአሽዋው መሐከል አድርገን ብዙ ምን መስራት እንችላለን ማለት ነው ብዙ ነገሮችን ባለን ጊዜ ተጠቅመን መሙላት እንችላለን ብዙዎቻችን ግን ወይ ውሃውን ቀድመን እየሞላን ወይ ጠጠሩን እየሞላን ጊዜ የለኝም እንላለን organized yon sewoch highly effective nacho beziga and sira yisaralu beziga timirt yimaralu beziga betseb yastadadralu bezaga spiritual life le yisatafalu beziga social life le edirunna qob ustallubet beziga le tena sport yisaralu kit no gizeyon mitamataw sibal ketim yam 365 ne yallo baamet enem endezawne liyunatu qaniyust mejemera mindinno masgebaw አንኳሩን ያስገባ በአንኳሮቹ መሐከል ምን ይኖራል ለጠጠሩ ቦታ ይኖራል እሱን ያስገባ በመሐከል አሽዋ ይኖራል ስለዚህ ቀድመን ወደ ካላንደራችን ምን ያስገባን ነው በአንድ አመት ውስጥ እናደርጋለን ብለን የምናስበው ነገር ወራት ሊቀያየሩ ይችላል ከአመት ግን ማለፍ የለበትም በአንድ ወር ውስጥ እናደርጋለን የምንለው ነገር በቀናት ሊቀያየር ይችላል ሳምንታት ሊቀያየር ይችላል ነገር ግን ከዛ ወር ሳናሳልፍ ማድረግ በአንድ ቀን ውስጥ እናደርጋለን ያለውን ነገር ሰዓታት ሊቀያየሩ ይችላሉ ሊሸጋሸጉ ይችላሉ ነገር ግን በዛው ቀን ውስጥ ማጠናቀቅ ይሄን ለመምድ ከነገ 2014 ጀምሮ ነገ ማለት እሁድ ነው እሁድ 2014 ነው ስለዚህ ከነገ ጀምሮ በትሰሩት ለሰው 2014 ሲገባ እናንተ ወደ 2015 ብዙ ተጉዛችኋል እድሜን መቅደም ይቻላል ጊዜን በአግባቡ ማኔጅ በማድረግ
ስለዚህ እድሜያችሁን ራስዎ ስትጠየቁ ገፋ አንዳንድ ሰው ላይ ካሁን እንበልና አንድ ሰው እድሜው 25 ሆኖ በሚቀጥለው ወር 26 የሚያከብር ሆኖ አሁን ሲጠየቅ አብዛኛው ምን ብሎ ነው የሚመልሰው 25 ራስዎ የተወለደው ከሰዓት በኋላ 9 ሰዓት ላይ ከሆነ 8 ሰዓት ላይ ሲጠይቁት 25 ምን ለማድረግ ነው ይሄ ከኋላው ጋር ነው በይበልጥ ፍላጎቴ ማለት ነው ይሄኛውን ማልፈልገው ለምንድነው deep in me አንሰራበትን የሚል ወቀሳ ስላለ ከአድሜው በላይ ስከሰራ አንደሰው አታች ዳይ ሆነ ግልጽ ነው ገና እንደውም 6 ወር ከሞላው በኋላ አድሜው ወደሚቀጥለው አርጎ ነው የሚጠራው ግልጽ ነው 25 ከሆነ 6 ወር ካለፈው በኋላ 26 ያው 26 እየገባው ነው አይፈልግም ግን ብዙ ሰው ለምን ታይም ማኔጅመንት ስለዚህ እንዲህ አይነት ፊር በህይወታችሁ ስኪቆም ድረስ አድርጋችሁ ከነገ ጀምሮ ይሄን አፕላይ ማድረግ ይቻላል ማለት ነው ስለዚህ አንኳር ተግባራትን በስራችሁም እንደዚህ አውጡ ምንድናቸው ካላንደሬ ውስጥ አንኳር የሚባሉ ተግባራት ከስራዬ ላይ መግባት ያለባቸው በአመት አንዴ የሚሰሩ ተግባራት በአመት ሁለቴ በአመት ሶስቴ ሶሻል ላይፍ ላይ ፋሚሊ ላይፍ ላይ አንኳር ተግባራት ምንድናቸው ትልልቅ ተግባራት ለቤተሰብ የሚያስፈልግ የቤተሰብ ፋሚሊ ቫኬሽን እኮ ሊሆን ይችላል የቤተሰብ የመዝናኛ ጊዜ እኮ ሊሆን ይችላል የቤተሰብ ጉባኤ ሊሆን ይችላል በአመት አንድ ጊዜ ለማድረግ በየቀኑ ቢዚ ስለሆነ ዘንድሮ አልቻልንም እየተባለ እዛ ብዙ የሚፈሩ ቤተሰቦችን አቃሉ አረ ቤተሰባችን እየሰፋ ነው በኋላ እነዚህ ልጆች የልጅ ልጆች እንዳይጋቡ የሚባል ፍርሃት የለም በእናንተ አካባቢ ስለዚህ በፎቶ ይተዋወቃሉ አሁን እቺ እንዳታገባት ዘመድ ነች እቺ እንዳታገባ ስለዚህ ቲክ ቲክ ያደረገ ማለት ነው ለምን መጣ ይሄ because ታይማችንን ኦርጋናይዝ ማድረግ ስላልቻ ግዜ ስለሌለ ነው ኖ ግዜ አለን 3 ሰዓት ኦንላይን ላይ እናጫስ እኔ ማጫስ ለዋለሁ ዘመኑ እንደውም አንደኛውን ሲጋራ ማጫስ ሳይሻል ይቀራል ምክንያቱም እሱ ሳምባን ብቻ ነው በብዛት የሚጎዳ ይሄን ባለ ህይወትን እኮ ነው የሚያጠፋው ግዜን ነው የሚሰርቀው እንዴ ስላችሁ ደሞ አጭሱ አይደለም ያኛውንም እንተው የባሰበት መጥቷል ሌላው ማይንዳችን እንዴት ፕሮግራም ያደርጋል እሱ ተውት ሌላ ጉዳይ ውስጥ እየገባ የማናቀው አይደንቲቲ ጭምር እየገነባ ነው የማናቀው ንዴቶች እየመጡብን ነው የማናቀው ብስጭቶች እየመጡብን ነው የማናቀው ናቋም ጭምርም እየያዝን መተናል ስለራሳችሁ ወደኋላ ሄዱና የዛሬ 5-6 ዓመትና አሁን ያለኛ አቋም ምን ይመስላል ለውጡን አሁን ባለው አካሄድ ከቀጠለ የት እንደሚደርስ መገመት አያዳግትም ስለዚህ ቼንጅ መለወጥ ያስፈልገናል ማለት ነው ስለዚህ አርጀንት የሆኑትና ሃይ ኢምፖርታንስ ያላቸውን ነገሮች ማኔጅ በማድረግ ክራይሲስ ከሆነ ለምሳሌ ድንገተኛ ክራይሲስ ይገጥመናል ኢምፖርታንት ነው አርጀንት ነው ፋሚሊ ክራይሲስ ፋይናንሻል ክራይሲስ የሄልዝ ክራይሲስ ሶሻል ላይፍ ክራይሲስ ወዘተርፈ ሲገጥመን ዊ ኒድ ቱ ማኔጅ ኢት medical emergencies እዚህ ውስጥ ነው pressuring problems አስጨናቂ ችግሮች ሲገጥሙን እዚህ ውስጥ ነው የሚካተቱት deadline driven projects projectsዎች deadline ያለባቸው የሥራ አካባቢ ያሉ projectsዎች እነሱም እንደዚሁ እዚህ ውስጥ ነው የሚካተቱት and last minute preparations for scheduled activities አስቀድሞ የተቀመጠ ተግባር ኖሮ ሳንዘጋጅ ልብስ ማዘጋጀት መሳሪያዎችን ማዘጋጀት አንብቦ ማዘጋጀት ተብሎ ፈተና ተነግሮናል ገና አመቱ ሳይጀመር ሰኔ 10 ፈተና አለ ተብሎ እስከ ሰኔ 5 ምንም ሳላጠና ቆይና ወይኔ ጉዴ ብዬ ፕሪፓሬሽን እነዚህ ነገሮች እንዳለ እዚህ ውስጥ ይገባል so urgent እና important የሆኑትን ነገር do it yourself ራስህ ስራቸው immediately mindህን ተጠቅመህ በኢሞሽን ብቻ ሳይሆን ፕላን አድርገህ ስራቸው አስቀድሞ ፕላን እንዳል ሆኖ ክራይሲሶች ከሆነ ደግሞ ክራይሲስ ማኔጅመንትን ተጠቅመ ቶሎ ማኔጅ አድርጋቸው ሌላው ኢምፖርታንት ሆኖ ግን not urgent urgent ያልሆኑ ነገሮች አሉ እነሱ focus and set deadlines focus ትሆንና deadline አስቀምጥላቸው እስከ መስከረም 30 ማለቅ አለበት ይሄ እስከ ጥቅምት 10 ማለቅ አለበት ይሄ ያልክ deadline አስቀምጥ ለምሳሌ preparation እና planning is very important አስፈላጊ ነው ግን አርጀንት አይደለም አቀድ ቆይ ነገ አቀዳለሁ ነገ ፕላን አረጋለሁ ይያለ ስለዚህ ፕላኒንግ ዴድላይን በየሳምንቱ ሳምንቴን መቼ ፕላን ላርግ ሰኞ ጧት እሁድ ማታ አርብ ከሰዓት ቅዳሜ ጧት መቼ ይሁን ቀን ሰዓት ወስኑለት ሌላው ፕሪቬንሽን መከላከል ኢትስ ኢምፖርታንት ራሳችንን ከበሽታ መከላከል ከኪሳራ መከላከል ከግጭት መከላከል ከጥላቻ መከላከል ከክፋት መከላከል አለብን ራሳችንን ከዝርክርክነት መከላከል
ከፋይናንሻል ክራይሲስ መከላከል prevention is high important ግን urgent አይደል ግን ታይሙ ላይ ሲሆን ደግሞ urgent ይሆናል ማለት ነው እነዚህ ነገሮች ሌላ values clarification valuesን ግልጽ ማድረግ በየህይወት አላማዬን የህይወት መርሆቼን እነዚህን ግልጽ አድርጎ ማስቀመጥ የሚባለው ብዙም urgent አይደለም ነገር ግን important ነው ስለዚህ focused እንሆንባቸው deadline እናስቀምጥ exercise sport መስራት important ነው አስቸኳይ አይደለም ሐኪም ሲያዘለን ግን urgent ነው ከዚህ ሰፈር መጥቶ ወደዚህ ገባል ማለት ነው relationship build ማድረግ ከወንድም እህታችን ጋር ሊሆን ይችላል ከትዳር አጋራችን ጋር ሊሆን ይችላል ከልጆቻችን ጋር ሊሆን ይችላል ከጎረቤት ጋር ሊሆን ይችላል ሆን ብለን relationshipን build የሚያደርግ የሚገነባ relationship የሚገነባው በcommunication once in a month በወር አንድ ጊዜ በግራ በቀኝ በፊት ከኋላ ካሉ ጎረቤቶቼ ጋር ኑቡና እንጠጣ ብሎ ላይክ 1 አወር አብሮ ማሳለፍ ጊዜ የለም በኋላስ ሌባ ሲመጣ ለሊት ኡ ብለኔ ማንም አይመጣ ለምን ሪሌሽንሺፕ ግንቡ ነው አብሮ ያለው እንጂ ሰዎች አብሮ የሉም ለምን ይመጣሉ ለየትኛው ሪሌሽንሺፕ ስለዚህ እንዲህ አይነት ችግር ውስጥ እየገባን ስለሆነ ይሄ ደግሞ ሶሻል ክራይሲስም ስለሚሆን ቢልድ ሪሌሽንሺፕ ቤተሰብ ጎረቤት ተውት ቤተሰብ ከቤተሰብ ጋር ማታ ስራ ሲጨርስ ማታ ከጓደኞቼ ጋር ምናም ጉዳይን ሲጨርስ የምገባበት የሆነ በአንድ ግርግዳ ውስጥ የሚኖሩ ሰዎች ማለት አይደለም ቤተሰብ ወደን ፈቅደን ፈልገን ራሱ እናገኛቸው አንዳንድ ቀን ለቤተሰቤ ብዬ ጭምር ከቤትም አልወጣበት ከቤተሰቤ ጋር ታይም የመደማመጫ ሪሌሽንሺፕ ቢልድ ማድረጊያ ታይም ያስፈልገናል ትሩ recreation or relaxation መዝናናት ትሩ ይላል ትሩ በመክንያት ነው የሚለው ሰው መጉላላት ያቃል መዝናናት የሚያቆጥቂቶች ናቸው ስለዚህ ከመጉላላት ወጥተን ወደ መዝናናት መግባት አለብን ሆን ተብሎ ታቅዶ ስራ ብለን አቀደን እንሰራለን አቀደን እንዝናናለን አቀደን relationship እንገነባለን ያንን መስራት ያስፈልጋል ነው so through relationship እቺን page maybe picture-ዋን ይዛችሁ or file-ን copy አድርጉትና እቅድ ስታወጡ ዛሬ ከነገ ጀምሮ አመቱን ስትኖሩ እነዚህን እያንዳንዱ ላይ ታይም ማኔጅ ማድረጉበት ሌላው ሶስተኛው ማለት ነው ዴሊጌት ማድረግ ያለው እዚህ ጋር ማኔጅ እናረጋለን እዚህ ላይ ዴድላይን ሴት እናረጋለን እዚህ ላይ ዴሊጌት እናረጋው less important not important የሚለውን ወደ less important ቀይረን ብናዳምጠው ጥሩ ነው less important and high urgency urgent ናቸው ግን importanceያቸው less ነው ለምሳሌ interruptions call አሁን እኔና እናንተ እዚህ የተገና እዚህ ይሄን ሚቲንግ ያረጋን ኦር እዚህ ትሬኒንግ ላይ ሆናችሁ በማከል ስልክ ይደወል ስልኩ አርጀንት አይደለም ስለዚህ you can delegate አንድ ሰው ስልኩን እንዲያነሳልን ማድረግ እንችላለን ሌላው some mail or reports ሪፖርቶችና ሜይሎች አርጀንት ያለውን some የሚለው ለዚህ ነው ሪፖርቶችና ኢሜይሎች መልእክቶች ቴክስቶች ማለት ነው less important የሆኑ ግን high urgency መልስ ስለሚጠብቁ ማለት ነው ሌላው some meetings and and meetingsን እኛ መሳተፍ የለብን ስንጠራ delegate ማድረግ ምን ይችላል many pressing matters ለምሳሌ አስቸኳይ ነገሮች ግፊት ያላቸው ነገሮች importanceቸው ለእናንተ less ነው ነገር ግን ቶሎ መልስ የሚፈልጉ ሲሆኑ delegate ማድረግ እንችላለን ሌሎችን ሌላው ደግሞ በጣም ብዙ አክቲቪቲዎች አሉ በቀን ውስጥ እንሰራቸው አሁን አስቸኳይ ነው ይያልን እንሰራቸው ግን importanceቸው ላይ ሲሆን እነሱን እንዳለ ወደ delegation አያችሁ ቲም ወርክ ምን ያክል እንደሚያስፈልግ በሊደርሺፕ ወደ ላይ ከፍ ይያላችሁ መምጣት የምትፈልጉ ከሆነ በህይወታችሁ ስኬታማ መሆን የምትፈልጉ ከሆነ you need to have a team የfamily team ሊሆን ይችላል የwork team ሊሆን ይችላል የsocial life team ሊሆን ይችላል እነዚህ ያስፈልጉናል ማለት ነው ሌላው avoid ማድረግ ያለብን ወይንም ደግሞ sort ማድረግ የሚያስፈልገን or sort በሉት ይሄን less urgency እና less importance ያላችሁ ለምሳሌ junk mail ኢሜይላችሁን ሴት ማድረግ ነው junk mail እንዳይገባ አንዳንድ ሰው ኢሜይሉን በመፈለግ active ኢሜይሎችን በመፈለግ 1000 2000 ኢሜይሎች አሉት ምን ማረጋል ብሎክ መደረግ የለበትም ብሎክ junk ኢሜይል ዝም ብሎ አውቶማቲክ የሚላክላችሁ እንዳይላክ ማድረግ ያስፈልገናል busy work ምንላቸው በጣም ብዙ ጊዜያችንን የሚወስዱብን ተግባራት አሉ ቢሮ ውስጥ ስታያችሁ ትናንሽ ተግባራት ናቸው ጊዜያችንን በጣም የሚፈጁ ቀደም እንዳልኳችሁ ጠፍቶ መፈለግ ጭምር ነው መሳቢያ ውስጥ የትን ያረኩት ፋይልን ሶርቲንግአችን ጥሩ ስላልሆነ ፋይል መፈለግ የሚባል ሰዎችን መጠየቅ የሚባል አንድ ነገር
ሁሌ ከመንጠይቅ ሲስተም ስርዓት በመዘርጋት ፋንታ ሁሌ እየጠየቀን የምንኖርበት ብዙ የመንግስት መስሪያ ቤቶች ሲተዱ መታዩት የትኛው ብዙ ልበል አብዛኛው የመንግስት መስሪያ ቤት ሲሄድ የቱ ጋር እንደሚሄድ ምንም የሚነግረኝ ነገር የለም and nobody cares zagar manor manno gudayun emiyasfetsmo aggressively hedo emiyetayek bichanu na hegla kibro bitlu kuch bilachu bitulu manum metto zorru bilu ayachum selezi attimtabbin fit no rasu masriya betu attimtabbin fit mon yallebet gin keber lay sitdersu jemro system mezagat kallal kon mun maybe and extra stuff yoni chilal wedet no medim ifelku ስለዚህ አንዳንድ ደሞ መስሪያ ቤቶች አሉ ገና እንደሄዳችሁ ምን ማድረግ እንዳለባችሁ መታቆት ማለት ነው እንደሄዳችሁ ቁጥሩ እዚህ ጋር ተነካለ ቁጭ ብለ ተጠብቃለ ሲጠራለ ወደዛ መስኮት ሄዳለ አለቀ ሲምፕል ስርዓት ይቻላል ወይ ሁሉ መስሪያ ቤት ማድረግ አዎ ያንዳክል ጂኒየስ መሆን አይጠበቅም ግን ተደጋጋሚ ችግር ካልሆነ ግን እዛው የመስሪያ ቤቱ ሰራተኛ ራሱ 30000 ሰው ይመጣል 30 እንትን ስንት ክፍል ነው 3 ቁጥር ሂድ 3 ቁጥር ሂድ ሰው የሆነ ቆጣቃ አርጋችሁ እንዲብትሉት ራሱ ማሽን ቢሆን በቃ ይሳ 3 ቁጥር ሂድ 3 ቁጥር ያለ ለምትሉት ራሱ ማሽን ቢሆን በቃ ይሳ 3 ቁጥር ሂድ 3 ቁጥር ሂድ ለምን ደጋግሞ መጥቶ እንደዛ ነው የሚጠይቁት ሰው እንዴት የኮምፒውተርን ስራ ይሰራል ስለዚህ ያንን መተካት በማሽን ኦር ደሞ ያንን ስርዓት መዘርጋት it's very simple በጣም አንዳንድ ስራዎች ደሞ መሄድም አያስፈልጋችሁ ከቤት ሆናችሁ ሲስተም መዘርጋት ያስፈልጋል ኦንላይን ላይ ኦንላይን ላይ ዝም ብለን ጉና ከመንጠጣበት የመስሪያ ቤት ስራዎችን መስራት የሚቻልበትን ስርዓት መዘርጋት ነገ በቢሮአችሁም ራሳችሁ በመጣቋቁምት ኦርጋናይዜሽን ኦሬዲ አሁን ባላችሁም ስራ ውስጥ እንደ አይነት ሲስተም መዘርጋት ታይምን ይቆጥባል ሳም ፎን ሜሴጅስ ኢሜይልስ አንዳንድ ስልኮች ዝም ብለው ነው ላይክ ሶሻል ሚዲያ ላይ አይታችኋል ሰዎች ሃይ ብለው ይልኩላችኋል ሃይ ስትሏቸው ድጋሚ ሃይ አይሉም ሃይ እንደ ሃይ አሁን ወደ አማርኛ ሃይ መቀየር ሃይ ምንድነው ሃይ የምትለው ሃይ አለ ሃይ አልኩት ከዛ ወደ ጉዳዩ በመግባት ፈንታ እንደገና ሃይ አሁን መልሱም ግራ ይገባል ለምን ሃይ አልከኝ አይባልም ድጋሚ ሃይም አይባልም ድጋሚ ሃይ ካላችሁ እሱን ተቀላቀላችሁት ለምን ሃይ አልከኝ ካላችሁ ደግሞ ሃይን ተቃወማችሁ ነው ስለዚህ እንዲህ አይነት መልክቶች አሉ HI ሁለት እንትን ስለሆነች ፊደል ስለሆነች የምትጽፉ ከሆነ 10000 ሰው ሃይ ብሎ ሲልክላችሁስ ስንት ይሆናል over the years ሃይ ስትሉ ኖራችሁ ማለት ነው ስለዚህ እንደቀላል እንዳታዩት 1 2 3 ይያለን የሚገጥሙ ነገሮች ስለዚህ ማስፈልጉ ኢሜል ሃይ ብቻ አይደለም ማስፈልግ የሰዎችን ኢንቴንሽን ገና ሲልኩ ያወቃችሁ እዛ ውስጥ ከማውራት በቃ አለ ማውራት አንዳንድ ሰው አለም ገብቶኛል እኮ ለምን እንደላከ በተለይ ሴቶች እንደላካ ገብቶኛል ግን እስቲ ጉዱን ለየው ብየን ገ ጉዱን ቆያችሁትና እንዴት ነው ሰው ማያስፈልገው ነገር ላይ ቻት ያደረገ ጊዜ የሚፈጅ ነው ዌስት ኦፍ ታይም በጭራሽ ይሄ ማይንድ መጫወቻ አይደለም የማንም መጫወቻ አይደለም ሪስፔክት ዮር ማይንድ ይሄን ካደረግን ሳም ፎንስ ኤንድ ሜሴጅ ኢሜልስ አቮይድ ኢት ብሎክ የሚባል ነገር የተሰጠው ለዚህ ነው ሶ ዮናልን ብሎክ የምታደርጉት ዘ ኮሙኒኬሽን ኢዝ ሮንግ if you don't want it block it if you don't want it ማለት ሰው ይሁን ጥሉት አይደለም ሰው ይሁን አክብሩት የሰው ልጅ ነው አክብሩት ግን አታውሩት አለቀ እና ኮርፈለም ብሎክ እኮ ማለት በፊዚካልኛ ስትመጡ እኮ ማክሮፍ ሰው ይሁን መጣን ፍለፍት ዝም ጥሉት አላችሁ አክሮፍ ያለው ግን ወዳል ማለት ነው ታይም ዌስተርስ ጊዜ የሚያባክኑን ታይም ዌስተርስ ብዙ ናቸው ቀላል እንዳይመስላችሁ ውጭ ያለው አብዛኞቹ ደግሞ እኛ ነን ራሳችን time wasters ምን ማለት ነው time waste ማድረግ በመርህ ሳይሆን በስሜት ጊዜን ማጥፋት that is time wasting ለስሜቴ ብዬ ማጠፋው ጊዜ ሁሉ የራሴን ጊዜ ያጠፋው ነው እንደዛ በማጠፋበት ጊዜ አጠገብ ያሉ ኮሙኒኬት ማረጋቸው ሰዎችን እንደዚሁ ያጠፋውባቸው priorities እናደርግ አንደኛ address the urgent አስቸኳዮችን address አርጓቸው delegate የሚደረገውን delegate እናንተ መስራት ያለባችሁን እናንተ መስራት ሁለተኛው accomplish what you can early የምትችሉትን በጊዜ ጨርሱ please በተቻለ መጠን ቀጠሮዎችን አስቸኳይ basic ለምሳሌ ገቢ ለማምጣት መሰረታው የምትሰሩት ስራ አለ አይደል እሱን በጠዋት ጨርሱ the first half of the day and መጽሐፍ አለ ብታነቡት ደስ ይለኛል eat that frog የሚለውን በአማርኛ ተተርጉማል እንቁራሪትህን ብላ እንቁራሪት መብላት ደስ አይልም ልጽ ነው ከበርግጥ ከባህል ባህል ይለያያል በእኔን ሄጅ የገጠመኝ ነግራቸዋለሁ ኢት ዳት ፎግ የሚለው መጻፍ እንቁራሪትን ብላ መጀመሪያ እንደውም ትልቁንና አስቀያሚውን ብላ ምን ማለት ነው ይሄ ቤዚክ ውጤት የሚያመጣላችሁን ነገር
በህይወታችሁ ፍቅር የሚያመጣ ሰላም የሚያመጣ ገቢ የሚያመጣ መትረፍረፍ የሚያመጣ ሀብት የሚያመጣ ነገር እሱ እስከ 6 ሰዓት እስከ ቀኑ 6 ሰዓት ቀድመ ሰርተጨርስ ከሰዓት በኋላችሁ ብራይት ነው የሚሆን ከዛ በኋላ ስለዚህ እንቁራሪትን ብላ ማለት አስፈላጊ ተግባሮችን መጀመሪያ ሰራ እንደ አይነ ስልጣና እየሰጠው ቤኒን ውስጥ it that fog አንብቡት ማመን እንቁራሪት አስቡት እንዴት እንደሚያስጠላ ማን ቢይሳል ምንም እንደም ምራቆሉ ያመጣባቸው ሰዎችና ያው እንደምታውቁት እንቁራሪት አይበላም አይደል ሲል ነው በጣም ምርጥ ዴሊሺየስ ምግብ ነው እዚ ብዙዎቻችን እንበላለን እና የት ሄዳችሁ ስልጣና እንደምትሰጡ ወቁ ለነሱ እንግዲህ እንትን ነው የምትሏቸው ዶሮ ብላችሁ ኢማጅን ዶሮአችሁን ብሎ ብላችሁ የምትጀምሩበት ሀገር አለ በርግጥ ዶሮ ሁሉም ይበላል ግን ምሳሌ ስትሰጡ እንደ ባህሉ ነው ኤኒዌይ አሁንም ዝም ያላችሁ ስላላችሁ ልደግመው ነው እዚ እንደው አንድ ኢትዮጵያዊ ምንም ቢከፋ እዚች ምድር ላይ የሚበላ ቢጠፋ በክብር እንሞታለን እንጂ እንቁራር ይበላል አላችሁ እንደው አማራጭ አስብበታለሁ ምትሏላችሁ ለማየት እንኳን ማለት ነው ስለዚህ እንቁራሪታችንን ቀድመን እንብላ ነው accomplish what you can early attach deadlines to things you delay ቆይ ነገ ቆይ ከበኋላ ምትሉትን ነገር ካለ እያንዳንዱን አምጡና አሁን ምን አርጉለት ስፖርት መስራት ቆይ በሚቀጥለው አመት ምናምን የሚላችሁ አሁን ነው deadline መጽሐፍ ማንበብ ቆይ ከሰዓት ቆይ ከነጎዳ ቆይ ነገ ቆይ ሳምንት ምትሉ አሁን ነው deadline ሌሎችን ነገሮች deadline አበጁላቸው ማለት ነው ሌላው organize The simple way to organize is to have a to-do list. አለቀ to-do list ካላችሁ will be organized. ወይ ስልካችሁ ላይ ወይ አጀንዳ እንደዚህ አይነት ኖሯችሁ ስልክ ከተደዋወላችሁ በኋላ ቀጠሮ ስትቀጣጠሩ to-do ላይ ጻፉት። ስልክ ከተደዋወላችሁ በኋላ assignment ከተሰጣችሁ ከዛ ሰው የምትሰሩት ኃላፊነት ከተሰጣችሁ to-do ላይ ጻፉት። ስራ ላይ አይዲያ ሲመጣላችሁ የሚሰራ አይዲያ to-do ላይ ጻፉት። ስራችሁ ላይ customer መጥቶ አዲስ ቱዱ ሲፈጠር ቱዱ ላይ ጻፉት ስራ ለመስራት አስባችሁ ስታቀዱ ቱዱ ላይ ጻፉት አንድ ቱዱ ሊስት ይኖራችሁ ብዙ አይሆን አንድ ቱዱ ሊስት እኩል ይሆናል ቱዱ ሊስት ብላችሁ ደግሞ ትልቅ ማሳሰቢያ አስቀምጡ ቱዱ ሊስት ኢዝ ኖት ቱ ቲንክ ሊስት የማስብበት ዝርዝር አይደለም የምሰራው ዝርዝር የምሰራው ዝርዝር አንዳንድ ሰው ቱዱ ላይ ዛሬ ይጽፍና ከሁለት ሳምንት በኋላ ሳይ ይሄ ቢቀርስ ብሎ ካለ ቱዱ ኢዝ ቱዱ ስለዚህ ስትጽፉ አስተውላችሁ አስባችሁ ነው ከተጻፈ የሚሰራ ኤቭሪዴይ ቱዱ ሊስታችሁን ቼክ አድርጉ ጧት ጧት ማታ ማታም ከመተኛታችሁ በፊት ኤቭሪዴይ ቱዱ ሊስታችሁ ከዚህ ላይ ነገ ምንድነው የምሰራው ጧት ጧት ደግሞ ዛሬ ምንድነው የምሰራው ይላችሁ ማለት ጧትና ማታ ቱዱአችሁን you will be organized እኔ መጀመሪያ ባንክ ነበር ተቀጥሬ የምሰራው commercial bank እና እድሜ 20 ነው commercial college ነው ጨርሼ የገባሁት በዲፕሎማ በaccounting ነው graduate ያደረኩት ባንክ ገባሁ በጣም ፈሪ ነኝ እና የገባሁበት ቦታ ደግሞ እኔ ብቻ ነኝ clerk ሆኜ የምሰራው ብድር ክፍል ነው ብዙ type የሚደረጉ ነገሮች አሉ type አደርጋለሁ ምናምንና መርሳት ጀመርኩ ሰዎች ሲመጡ ለይበጥራሽ ሪካርድ አለ ማነ ሰባት ጊዜ ከመጣ ሰባት ጊዜ ነው የምትዋወቀው ከዛ ግራ ገባኝ ስራዬ ዲቴሪዮሬት ያደረገ ብዙ ነገር ጨርሳለሁ ግን ምራሳቸውም አሉ ከዛ ምን አረኩ ወረቀት ቀዳደድኩኝና በትንሹ አድርጌ እንደዚህ አያያዝኳቸው በስቴፕለር ከዛ በኋላ አንድ ስራ ሲመጣ ከስተመር ሲመጣ ቱዱ ላይ ጽፈዋለሁ ዴድላይኑን እጽፋለሁ ፋይሎችም ሲሰጡኝ ካለቀይ ማለት ነው ቱዱ ላይ ጽፈዋለሁ አለቀ ከከስተመር ካለቀይ ሌላ ከስራ ማመነጨ የለም ክለርክ ምናምን ማሰብ አይጠይቅም ባይዘው ታይፕ ማድረግ ደና ማሽን ይበልጣቸዋል ከአንድ ክለርክ ደና ማሽን ይበልጣዋል ግን እኔ መጻፍ ነው ታይፕ ማድረግ ነው ስለዚህ ቱዱ ኢን ይያየውኝ መስራት ጀመርኩ ከዛ በኋላ በጭራሽ ምንም እንረሳው ነገር ጠፋ በጭንቅላቴ ረሳዋለሁ ግን ወረቀቱ አይረሳው ስቲል አሁንም አጀንዳ ይንጃለሁ ምን አለኝ ቱዱ ሊስት እንትን ይሆናል ባህል ይሆናል በዛ መሰረት እየሰራሁት ነው ሰዓታችንን ጨርሰናል እዚች ኦርጋናይዝ ከምትለው ጀምሮ ሳምንት እና ያለን ማለት ነው ስለአዳመጣችሁኝ አመሰግናለሁ ወደ ኤምሲያችን ሞቀ ባለ ጭብጨባ እንሄዳለን እንሸኛ ያጨበጨበን እንሸኛ እንዴት ነበር ስልጣናችን እንዴት ነበር ሞቅ ደመቅ አርገን እሁን ስለ ስልጣና ስለሰጠን እና መስግነው እስቲ በድጋሚ ሞቅ አርገን አንዴ እና መስግነው
በጣም ጥሩ ፕሮግራማችን ይሄንን ይያለ እዚህ ላይ ደርሷል አሁንም እንቀጥላለን በመቀጠል ከአንድ መስተቃ በኋላ ወደ ሼሪንግ የምንል ይሆናል በኤክስ ትሬዲንግ ሼር ካምፓኒ ወይ ደግሞ አልፋ ኔክስት ፍራይዴ የሚቀጥለው አርብ አረንጓዴ አሻራን የማሳረፍ መርሃ ግብር ስላለው ከዛ ጋር መሳተፍ የምትፈልጉት በብሬክስ ሩም ትሬዲንግ ሼር ካምፓኒ ሄድ ኦፊስ ለዚህ ፕሮግራም ተዘጋጀ ቲሸርት አለ 300 ብር ይሄንን ፕሮግራም መታደም ወይ ደግሞ መካፈል ትችላላችሁ መልካም እንቀጥላለን ይሄንን ከስልጣና ያገኛችሁትን ሼር የምታደርጉ 3 ሰዎች ወደ መድረክ ጋብዛለሁ 3 ሰዎች ወደ መድረክ አንድ ሁለት ሶስት ቀድሞ መጣ እድሉን ያገኛል ሰላም ለሰላችሁ እንደተለመደው ነው እንዴ ዛሬ ዝም ብላችኋል አመሰግናለሁ እዚህ መድረክ ላይ እንግዲህ አንድ 5-6ኛ ሳምንት ይመስለኛል ሁሌም ማልቀርበት ምክንያት ደግሞ በ2024 ብላል መዚ እኔ ደግሞ ከዛ ፊት ነው ኢትዮጵያ ቁጥር አንድ ሀገር ተናለች ብዬ የራሴ የነጽ እንዳለ የራሱ ነው እኔ ደግሞ ከዛ በፊት ኢትዮጵያ ቁጥር አንድ ሀገር ነች ብዬ አምናለሁና በዚህ የምትስማሙ ሰዎች እስኪ እጃችሁን አመሰግናለሁ ኢትዮጵያ ቁጥር አንድ ሀገር ስትሆን ቁጥር አንድ ሰዎች ያስፈልጋሉ እና ቁጥር አንድ ሀገር ባለበት ደግሞ ቁጥር አንድ ሰው ሲገኝ እዚህ መድረክ ላይ የሚቀርሰው ያን ቀን አይገኝም ብዬ ስለማምን አልቀርም ሁሌም እና እቺን ኤክስፒሪየንስ ሼር ላድርጋችሁ ሁሌም ለዚህ መድረክ ስመጣ እዛ ቀን ላይ አብረውም እንዲገኙ የሚፈልጋቸውን ሰዎች ከቤታቸው ነው ያንኳኳሁ ይዣቸውን መጣው ስለዚህ ምን አደርጋለሁ ማለት ነው ከሌሊቱ 10 ሰዓት እነሳለሁ ከዛ ናዝሬት ካሉ ናዝሬት በየቤታቸው እየሄድኩኝ ያንኳኳሁ ክላክስ እያረኩ ክርፕሽ አርጌ ፒክ አረግና ይዣቸው መጣለሁ ከዛ ደግሞ ደብረ ዘይት ደግሞ አይጠፉም ደብረ ዘይትን ደግሞ ገባና ፒክ አረጋለሁ 12 ሰዓት 1 ሰዓት ከሆነን አዲስ አበባም ካሉ አዲስ አበባ እንደገና ገብቼ እዚህ መድረክ ላይ ይዣቸው መጣለሁ ማለት ነው እና ደቂቃ ብዙ እንዳልወሰድ ቀን ወጣት ይባላል የኛ ግሩፕ እና 2021 ላይ እዛ የትንሳኤ ጊዜ ላይ ኢትዮጵያ ቁጥር አንድ ሀገር ስትሆን እነሱ ይኖራሉ በማን ምክንያት በኔ ሊሆን ይችላል ግን እኔ እንደው ትንሽ የተወሰነች ፋሲሊቴቷ ስላለች መረረጡን አገኘሁኝ እንጂ እነሱ ውስጥ ያለ የአንደኝነት ወይም የታላቅነት መንፈስ ስለሆነ ነው አመሰግናለሁ ስላዳመጣችሁ ቴንክ ዩ ከሰጠናው ምን አገኘው ምን አደረፍ ምን ወሰንኩ